Hi everyone, ዲናችሁ ሰላም ናችሁ ያገሬ ልጆች ስሜን ለማታውቁ ረዲት እባላለሁ ከላይፍ ስታይል ዛሬ እንግዲህ ብቅ ብያለሁ በአዲስ ነገር ዛሬ ይዤላችሁ የቀረብኩት ደግሞ ለልጆቻችን ለኛም ቁርስ አንዳንዴ ግራ ሲገባን ስናክ ልጆቻችን መብላት እንዳለ ኢቭን ለኛም ስናክ ያስፈልገናልና oatmeal muffin እንዴት አድርጌ ነው እንደምሰራ ሳያችኋለሁ የባናና oatmeal ነው የምሰራው ከወደዳችሁት አሰራሪ ሬሲፒን ከወደዳችሁት ላይክ እና ኮሜንት ማድረጋችሁን አትርሱ አሁን ወደ ስራችን እንገባለን እዚህ ጋር ምን አለኝ 4 ካፕ ባናና እዚህ ጋር አለኝ ኤግ አለኝ እዚህ ጋር ሁለት ኤግ ሲናመን እጠቀማለሁ ground cinnamon extra vanilla በዚህ ይሄ 1 ቲስፑን ነው ከዛ እዚህ ጋር ብራውን ሹገር አለኝ ስኳራችሁ እንደሚበቃችሁ ያህል ጨምሩ በደንብ ሚክስ አድርጉት ከዛ እዚህ ጋር ሚክስ ካረኩኝ በኋላ እዚህ ኦትሜል ላይ እዚህ ላይ ከንትናችሁ ጋር ትጨምራላችሁ ኦትሜላችንን ሚክስ እናደርጋለን ከቤኪንግ ሶዳ እና ከቤኪንግ ፓውደር ጋር ይሄንን እዚህ ላይ እንጨምራለን እና ሚልክ 2 ካፕ ሚልክ አለኝ እንደሚበቃችሁን ያህል እየመጠናችሁ ትጨምራላችሁ ትንሽ ራስ እንዴ ለአንድ ለ15 ደቂቃ አስቀምጠዋለሁ አሁን ምንድነው ማረጋው እዚሁ በተጠቀምኩበት እንትን ላይ ኦትሜል ስለማይበላ ምን አለኝ እዚህ ጋር አንድ ሙሉ ባናና አለኝ ከዛ 2 ኤግ ልጆቻችሁ ኤግ እንትን ከሆኑ አለርጂ ከሆኑ አለመጠቀም ትችላላችሁ ኦሊቭ ኦይል አይደለም የምጠቀመው ቬጅቴብል ኦይል ነው ትንሽ ኤክስትራ ቫኒላ ለልጄ ብራውን ሹገር አልጠቀምም ቴስቱ ትንሽ የሞላሰስ ስላለው ነጩ ሳይሆን እንደ ብራውኑ አንኳር ይሆን ይሄንን እንጠቀመው ኦኬ በዚህ አንድ ሁለተኛ ከዛ ሚልክ ጨምራለሁ ትንሽዬ ጨው ሚክስ ካረኩ በኋላ ኦል ፐርፐስ በዚህ አንድ ካፕ ይበቃዋል
እንትኖች አሉኝ ማፍን የምሰራባቸው። ምንድነው የምጠቀመው አሁን ለዚህ ለማፍን መስሪያ እዚሁ ላይም ስፕሬይ አድርጋችሁ መጠቀም ትችላላችሁ። ይሄ ካላችሁ ይሄ የማፍን መስሪያው ካላችሁ እንዳያርባችሁ ይሄን ተጠቀሙ። ከዛን እያንዳንዱን ስፕሬይ ቀባዋለሁ። የምጠቀመው ኦሊቭ ኦይል ነው። ከዛና ምን አለኝ ከላይ የምጨምረው ምንድነው ከላይ ቸኮሌት ስዊት እንትን አለኝ ከላይ ቶፕ ላይ ስዊት ቸኮሌት ማትፈልጉ ማለት መጨመርም ትችላላችሁ። እኔ በጣም ስለምወድ ነው ለልጄ ቸኮሌት አልጨምርም። ግማሹን ምንድነው የማደርገው 6ቱን ቸኮሌት ግማሹን ደግሞ ፍሮዝን ብሉቤሪ ነው የምጠቀመው። ኦኬ ማሚ she's making muffin. Okay. ከዛ ምን አደርጋለሁ ትንሽ ብሉቤሪ ወደ ውስጥ ገባ በሹካ እንዲነካ ነካ ታረጉታላችሁ። ወደ ውስጥ በደንብ ገባ እንዴ። ኦኬ መጀመሪያ ምን አደርጋለሁ ይሄ ለልጄ ነው ስፕሬይ አድርጉበት። ኦኬ ማማዬ ማፈን ይሄው ማሚ she's making muffin. Okay, I'll give you snack. Okay. I need yellow snack. Okay, this is for Javed muffin. ይሄ የልጄ ማፍን ነው። ሁለቱንም አንድ ላይ ነው ማስገባው 350 ኦቨናችን ኦን ካረጋችሁ በኋላ ሁለቱንም ለ25 ደቂቃ ኦር ለ30 ደቂቃ ላይክ ከ20 ደቂቃ በኋላ እያወጣችሁ ቼክ አድርጉት። አሁን ወደ ኦቨኔ ከታለው። ኦኬ ማፍኔ ሬዲ ነው። ቼክ አደርጋለሁ በስቲኪኒ ready? Yes. Ready. Be careful, James. Muffin is ready now? And muffin is ready now? Yes, muffin is ready now. And my muffin is ready. You Jared muffin, right? Ooh, you muffin is looks so yummy. No, this is hot. Mommy. Jared's muffin. You እንዴት እንደሚያምር. Okay, Mama, hold on. Okay, መቀዝቀዝ አለበት. Just after 5 minutes, 5 ደቂቃ በኋላ ሲቀዘቅዝ ተመልሼ እመጣለሁ. Bless you. Your muffin is ready.
ማፍናችሁ ሬዲ ከሆነ በኋላ ቁርሳችሁን ስትጠቀሙ ምን ታደርጋላችሁ? ፒናት በተር አላርጂክ የሆናችሁ ቸኮሌት መጠቀም እኔ መቀበል። እኔ ግን ፒናት ስለምወድ ምንድነው የማደርገው ለቁርሴ እቀባዋለሁ። ማፍናችሁን ትቀቡና ፒናቱን ትቀቡና ፒናት ኦልሬዲ እንትን ስላለው ፕሮቲን በጣም ስላለው እሱ ስትጠቀሙ አይርባችሁ። ከዛ ምን ታደርጋላችሁ? ፒናታችሁን ከቀባችሁ በኋላ ትንሽ ካሲድ በተን እንደዚህ ታረጉበታላችሁ። እንደዚህ አያችሁት? እንዲህ በተን አድርጋችሁ እንዴት እንደሚያምር ይሄንን በዚህ አንድ ማፍን ማለት ነው። ይሄን አንድ ማፍን በልታችሁ ፒናት ቀብታችሁ ቻይ ሲድን ጨምራችሁ በቂ ነው። ቁርስ አይርባችሁም እስከ ምሳ ሰዓትና ይሄንን ለቁርስም ለስናክም ለልጆቻችሁም ይሆናል፣ ለእናንተም ይሆናል። ለቁርስ ለልጆቻችሁ ቁርስም ስናክም ይሆናል። እንደዚህ እየሰራችሁ ተጠቀሙ። እንግዲህ ያው ለልጅ ኦትሜል ስለማይፈልግ ነው በኦል ፐርፐዝ የሰራውለት። ከወደዳችሁት ማፍን አሰራሩን ከወደዳችሁት ላይክ እና ኮሜንት ማድረግ እንዳትረሱ። መልካም ቀን፣ መልካም ሌሊት ለሁላችንም ይሁን። ሰላም ሁኑ። ባይ